አዲስ አበባ ወደ ቁልቢ በመጓዝ ላይ የነበረ የህዝብ ማመላለሻ መኪና ላይ ባልታወቁ ታጣቂዎች በደረሰ ከፍተኛ አደጋ ቁጥራቸው ለጊዜው ያልታወቁ ሰዎች መሞታቸውንና ገሚሶቹ ደግሞ በከፍተኛ ጉዳት ተጎድተው ወደ ሆስፒታል መግባታቸውን በቦታው የነበረው አድማጮቻችን አድርሰውናል። በጉዳዩ ላይ ከመንግስት አካላት የተሰጠ መግለጫ ባናገኝም በነዚህ ሰዎች ላይ ህጋዊ እርምጃ ሊወሰድ ይገባል ስንል የምናሳስበው የዘውተር ተመራጭ Hello, kid. Becca? Becca, I'm not going to be able to Hello? Hello? I'm going to be able to كدي ماوراتي اللي برا للنقاقر كوي قبل من دبنا من ناوراو دي تنقاقر انت عرس انكو بكا دي كرا نقر الله باني بكل من مي كرا نقر الله ها من دبنا متفلقو اني كزي والا يعان تنترى ترتي مسابب بتجزي لني مشي الزي يمتا يراسنم يعني نم جزي ما قاتلو انتونا كزي والا يوتن لما كير موكرشي من الوات يعني جروسة تشي سما يونا عال زور بلني زي يمتا سوات تاسل شي دزي ህይወቴ ምርጫ ጉዳይ ናት። ሁላችንም የመረጥነው ነው የምንኖረው። ከልጅነቴ ጀምሮ አባቴ ሲነግረኝ የማይገባኝና የማልረዳው ሐሳብ ነበር። ህይወቴ ምርጫ ጉዳይ ከሆነች መቼ ነው እኔ እንዲሆን የመረጥኩት? ያሁኑን ጨምሮ ብዙ የፈጣሪን ልዑና የተፈታተንኩባቸው ችግሮች ገጥመውኛል። ታዲያ እነዛን ሁሉ ችግሮች እንዴት ነው እኔ ልመርጣቸው የምችለው? هاري هاي سمع مندي لا وفش اللي بنات هاري اكس فلا تراني مندي قدي تارك ودش قدي تاشمان ارى استيمان دي مسك دي ارى ارى فيا بنات شاني دي بنات الشكولة لو يالك شار ما عندي ارشي تانا لازي تشاك اوه مندي جنو ديس لتيرنو بسرا قدي ما بينيو سوال بهود كان كم تجمعوا؟ وزارة كري. دم وبروك تكفلوا ترسو من عقبوت؟ لا ويش برفت كان يتسرع عن زوالك قبل مني. كاني من نجار ما دبك عند ما تشل تاك الله ده. يلك نجاري ما نل تاجي. أوه جمرش دم ويلك التاتب بثاني يبان ناتشو. كوش نجاري ما نات. أتكيت. اسكي موش بالي. ما نور يس شالا هما موت مرامت. لما أنت موتش بحالا نيم مالي أدر كينو نافش اللي نيوان دقامي هونم ياتشن كدس اللي تاقين ياتن وادل آوغن دمتا سيوار لنور مار قدين من كلا نافش اللي من ياتش لا منس قدين بيون نيم ناقب غنكو كسات كاني غا قد أرون ببرك تمت ألا هادل ويعني تشو ألمت أمات تبكي يقول شاون ساعتون كيف شو ساعتون؟ تعرف بيل من عامل لبش يسكت أنا ما راح ساعتون. ساعتو يدي بني هذا الشيء. أراني تكاد تلاف شيء لي. دمكو غنا لم دفلكچيني راسو علاك سيد نو ماكو انچيتم سلام ما تيجبي سوانتو لاك ان شاء الله ها انيتم من دماريد با من رقطانيوك ايتا باش تيجالش ازي اورل دي منلو انت دانش كان
ወዴት ነው? ወዴት ነው ማለት ታጠብኩ አይደል? ገብቼ ልበስ እንጂ ኮላኩ ሳሙና አለ ማለስጣጥ እምርሽ ነው? አዎ እኔ ራሴ አሁን ነው ያየሁት። ጎንበስ በል በል ወይ ነገ ገደልኩ ሻ ታላቀቅን አባዬ ምኑ ለካ ለዚህ ቀጥሮ ነኝ እኔ ልብስ መምረጥ ያለብኝ መጣውሽ መጣ እችምራቂ በቃ ይሄን ሊ ሰላም ተሳጣው ለነገሩ እሱም ያለሱ አይሆንለት ይባባሉ ይባባሉ እንደፈለጉ ደሞ ጭራሽ አታፍሪም በየደረስ ከተተፈሽ ተመጫለሽ እንዴ ነበር መረጥ ቆያንቺ ነው እኔ እኮ አለባበስ ልብዬ ነው። ምን ጊዜ ሜክስ ጋር ስትል በዋናነት ማስተካከል ያለብህ አለባበስ ነው። ማለት ብቻ ሱፍ ለብሼ ልሄድ ነው እንዳትለኝ። እና ምን ልልበስ? ከምነግርሽ ለብሼ ባሳይሻሻል? አንተ ጭልኛለሽ ልልበስ? ሰርጓን ነው እንዲጠራች ገና ስቴት ሰለቻለች። ምክንያቱም ካንተ መለየቷ ትክክለኛ አማራጭ እንደሆነ ታስባለች። ስለዚህ ተቃራኒው ነው ማሰብ ያለባት። ቆይ ባልተለየሁት አብረው ቦንኩ ትላለች ወዳ ግን ደግሞ በዚህ ያለባበስ አይደል እና እሺ ቆይ ምን ልብስ ቆይ ልናጥል ወይዘሪት ያው እንደተለመደው ቤቷን ፎር አርገሽ ትብቂኛ እሺ እንዴ ምን አባሽ አላማረብኝ አንደኛ ግን እንደዚህ ፏ ብለ ሄደ ኤክስ 1 ራይት እንዳታረጋት እንዴ ምታወሪ አይገባሽም እንዴ ቀደም እኮ ያልኩሽ ይሄን ነው ቀደም ደሞ ምን አልከኝ እንደምታስቢው አይደለም ያልኩሽ ምን እንዳሰብሽ ለገባይ ይኸውልሽ እኔና እሷ ምን ገናኘው እርዳታዬን ስለፈለገች ብቻ ነው እህ አው በርግጥ ለምን እንደፈለገች ገና አላወቅኩም ምን አልባት እንግዲህ ፈለገች ወደ ድሮ ፍቅራችን መመለስ ልትል ይሆን? አይሆንማ። ሆነን በል ግን አንተ ሐሳብ ምንድነው? በጭራሽ ወደ ኋላ መመለስ የሚባል ነገር የለም። ፍቅራችን ለማዳን እኔ ብቻ እንደከመያለሁ። እንደ ህፃን መንገድ ለመንገድ ያለቀስኩ እንደለመንኳትም ታቂያለሽ። አሁን ናኪዶ መልሶ የጋራ ታሪክ አይኖርም። አሁንም ማገኛት ለወለችልኝ ነገር ብዬ ሳይሆን በቃ አብረን ላሳለፍነው ጥሩ ጊዜያት ስል ብቻ። ከዛ ውጪ ምንም ሌላ የሚገባኝ ነገር የለም። አልገባኝም ማለት ምን ማለት ነው? አብረን እንድንቀጥል ድል እየሰጠው ነው እኮ ነው ያልከው። የምርሽ ነው ግን ኪዱ? ማለቴ ምን አይሽብኝ ምንም እኮ የተለወጠ ነገር እኮ የለኝም ዝም ብዬ ሳይ ልብ ለውጣል በዛ ላይ ደግሞ እኔ ከጎን ካለው ተነሳሽነት ይጨምራል ብዬ ስላሰብኩ ነው
ካጠፋው ሊቀር ይችላል። እኔ ቃሌን ልጠብቅ ብዬ ነው። እና ወሰኔ ምንድን ነው? ደርሰን አልተኛለህ አይደል? አንተ ግን ምን አለ በቃ ከዚህ ጊዜ በኋላ ምን እንኳን እንደ መኪና ይቅራት ትግዛ ሞተር እንኳን አትሞክርም። አረ ኪዱ በዚህች አጭር ጊዜ ውስጥ ገንዘቡ ከየት ይመጣል? አንቺ ትቀልጃለሽ እንጂ ማለት እኮ ልገዛ ማስበው መኪና ለት ገዛ የምታስበው መኪና ቆይ አሳይሻለሁ። የሚገርም ነው እንዴ የምትገዛው መኪና አይደል? በስድስት ወር ሰው እኮ ሀገር ይቀይራል። አንተ ስድስት ወርን አጭር ጊዜ ነው ትላለህ አይደል? አረ ኪዱ እየተሳስብ እንዴ አሁን በዚህች ሀገር ሁኔታ እንኳን መኪና ለመግዛት ለመስራት ራሱ ጊዜ ይበቃል? ውይ ይሄ ቀልድ ነበር እኮ ይናፈቀ። አዎ እሺ፣ ከኔ ጋር ከተለያየን በኋላ ምን አዲስ ነገር ተፈጥሯል? ማለት እኔ ላቀው የሚገባ አንቺ ልታቂ የሚገባ ነገር፣ ለምሳሌ አንድ ጊዜ ደሞዝ ተጨምሮልኛል። ሌላ ደግሞ ሌላ ይላል እንዴ? ደሞዝ ጭማሪ እኮ አንተ ባትፈልግም እኮ መንግስት ለሁሉም ሰው ሲጨምር የሚጨምረው ነገር ነው። በአንተ ጥረት አይደለም። እኔ አካውንት ላይ አላልኩም፣ ህይወት ላይ ነው ያልኩት። ህይወቴ ላይ ምን እንደው? እሺ በቃ መኪና መግዛቱ ምናምናም ተው። እንዴት አራዳ ለመሆኑ እንኳን ስድስት ወር እንዴት ያንሳል? በቃ ወተት ነጭ ነው ካልተባልክ አሁንም አይገባህም አይደል? እሺ ቤት ቀይረሃል? ኧረ አልቀይርም። ማለቴ አልቀየርኩም። እና ዘንድሮም እዛሽ ጠባብ ቤት ውስጥ ነው ያሉት እያልከኝ ነው? ቆይ እዛ ቤት ግን ምንድን ነው የተለየ ነገር ያለው? ቆይ ሻውን ተጨመረልኝ ምናምን ያልከው ደሞዝ እንደ ሰፋ ያለ ቤት እንኳን ለመከራየት አይሆንም ማለት? እንደው አየር ነገር እንኳን ብናገኝ? አረ ኪዱ እነጋሽ ብሬ እኮ ማለት በቃ ለእኔ ቤተሰብ ናቸው። የሚገርምሽ እስካሁን ድረስ የቤት ኪራይ አልጨመሩብኝ። እንክነ ታዲያ ሌላ ቦታ እኮ የማይቀመስ ነው ቤት ኪራይ። ጣራ ነክቷል። አንቺ ምን አለብሽ? ትቀልጃለሽ። አንቺ አይገባሽም እያልከኝ ነው? ምን አይነት እንደሱ አይደለም እኮ ይኸውልሽ ኪዱዬ። ወይ አባዬ ጠራኝ እንዴ? እንዴ ይሄን ያህል ስጣራና ስጮህ ምን ሆነሽ ነው የማትሰሚኝ? አይ የዮቤን እኮ የቆሸሹ ልብሶች ልጠብለት ብዬ ነው። ቆሽ አንበሳዬ ነው። የራስሽን በአማላጅ የማታጥቢ ሴትዮ ዛሬ የሰው አጣቢ ለመሆን በቃሽ። እሰይ ሀምሎት ነው። እሺ እኔ የምልሽ እሷ ጣቢያ ያለችው አይደለም እንዲ? አንቺ ምን ቤት ነሽ እና ነው እሱን ልብስ የምታጥቢ? ወይ አባዬ ሲወጣ እኮ ቤቱን እንዴት አመነቃቅሮት እንደወጣ ስላላየክ ነው። ከዛ ላስተካክልለት ስገባ የቆሸሹ ልብሶች አገኙ። ምናልባት እኮ ካስፈለገው ብዬ ነው። ግን እኮ አሁን በቃ ጨርሻለሁ። ፈለከኝ እንዴ? እኔ እኮ ስጠራሽ ዝም ስትይኝ ጊዜ ያን ነው። እነዛ ጓደኞች ሳሚና ዳኒ ነው የምታያቸው? ጋር እነሱ ጋር ሄደሻል ብዬ ነበር። አይ አባዬ በቃ አሁን ማለቅለቅ ብቻ ነው የቀረኝ፣ እጨርሻለሁ። ከዛ ስመለስ ምርጥ ቡና ነው እሺ ማፈላል። ምርጥ ቡና አባቴ መጣው። በቃ እሺ። ወይ ግሩ የእኛን አንድ ካልሲ ለማጠብ አሻፈረኝ ምቲ በዝጎታ ማታጥብ ልጅ የጆ ብዬን አረና። አይ ኧረ በቃ እንሂድ ይሻላል። ደገፍ ካልክማ የተባባል ነው እንትረሷል። አረሰው ተረሰው ማለት የኔ ቆጭ እዛ እኮ ነው ሙድ። ቻው በቃ እምቢ አታውቅም አይደል? ቻው የኔ ቆንጆ ቻው። እሺ ደውላለሁ። እሺ
ደና አላችሁም አትልም እንዴ? አዎ አክሽ ትንሽ ደክሞኝ ስለነበረ ነው እንጂ ከመምጣት አይቀርም ነበር። እሺ ቀጠሩክ እንዴት ነበር? አሪፍ ነበር ምንም አይልም። ለምን ድን ይፈልገች? ምን ነው ዝም አልከን ገረኛ? ለምን ድን ይፈልገች? ምንም ምንም አላለችም ዝም ብላ ነው ባክሽ። አጥተሽኛ የምሬ ነው። እስቲ አንዲሙች በለኝ። ወይኔ ልጅ ሎሪ ነው አይደል እንዴ ልጅ ጠሽ መጣሽው? አውቅ ታለለ ምን ይሆናል ኪድዬ? ውይ በእናትሽ እስቲ ንገሪኝ ይሄ ከርፋፋሽ እንዳልሽው አፉን ከፈተ እንዴ? በይ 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 ከዚህ በኋላ ከርፋፋሽ ምናምን ብለሽ እንዳትሰድቢሽ። ምንም ቢሆንም ዛሬ ግሬተን ከርፍፌ ሙቼን የመጣሁት በእግሬ አልኩሽ። ደሞ ታውቂያለሽ ኪዱ እኮ ነኝ። ምንም ነገር ፈልጌ አጥቼ አላቅም። ኪዱ ሙች ይሄማ መጫወቻ ጌም ነው። አንዴ ቢያንስ ለምን ብሎ አይጠይቅም እንዴ? እምቢ እንዲለኝ ነበር የፈለግሽው? በእውነት ልጅ ተናደሽ አላስታወቀብሽ? አይ እንደዛ ሳይሆን እንዴት ሰው በዚህ ልክ እንዴት ሰውን ይወዳል ብዬ ነው። እኔም ወዷለሁ ጓደኛዬ ታውቂ የለ። ይልቅ እናትዬ አድርስሻለሁ በአቋራጭ ደጅሽ የሚለው ዘፈን ክሊፑ ቀጥሏል ካቆመበት። እየቀለድክ መሆን አለበት። ቆይ ግን መቼ ነው የሷ ነገር የሚቆርጥል? ያ ሁሉ ፉከራ ሴት ሄዶ ነው በአንድ ጊዜ እንደዚህ ሆንክ? ትንሽ እንኳን ለራስ ያለህን ክብር ለማሳየት አትሞክርም? አትኮራም? እኔ ይኸውልሽ በቃ ይሄን ርዕስ እዚህ ጋር ብናቆመውስ? ለምን? ምክንያቱም አንቺ ሊገባሽ አይችልም። በእኔ ቦታ እስካልቆምሽ ድረስ ይሄ ነገር አይገባሽም። በምንም ብታሰለው ጥቅመኛ ሴት መሆኗን ልትክደው አትችልም። እዮብ አትወድህም አይደለም ለ አትሆንህም። በቃሽ መስመር አትልፊ። ልክ ነሽ ብዬ ነበር ግን የተመለስኩት እሱ በህይወት መኖሬን ስለሚያሳውቀኝ ነው። ታውቂያለሽ እንዳልሞትኩ ማቀው በእሱ የፍቅር አይኖች ስታይ ብቻ ነው። ሪች የትም ዓለምና የፈለግሽው ነገር ቢኖርሽ መወደድ ትፈልጊያለሽ አይደል? ባለ ሀብት ደግሞ እንደምታውቂው ገንዘቡን ይሰጣልሽ እንጂ በታምር ልቡን አይሰጥሽም። ያን ልብ ደግሞ እኔ እፈልገዋለሁ። እሱን ደግሞ የሚያድስልኝ እዮብ ብቻ ነው። ታውቂያለሽ እሱ ጋር መተኛት መሰረታዊ ነገር አይደለም። ስለዚህ እሱ ዓለም ውስጥ ራሴን ትንሽ ነክሬ ማረፍና መቆየት እፈልጋለሁ። ታዲያ በአሁኑ ግንኙነታችሁ መጨረሻው ምን እንደሚሆነው? እንዴ ምን መጨረሻ አለ? በቃ አድሳቱን ይጨርሳል። ጥሩ ከፋይ ይመጣል። እስከዛ ድረስ ፋይሉ መዝገብ ቤት ይገባል። አከ እና ምንሽ በቃ ይጃንችም ቻው ነገር አጠቂ ቻው በቃ ቻው ይልስተናል። ጥቅመኛ ናት። እዮብ ልደብቅላት አትሞክር። በጣም ጥቅመኛ ናት። ፍቅርን በገንዘብ ልትለካ የምትሞክር ቀሽም ሴት እና ደግሞ የማንም ጥቅመኛ የሆነች ሴት ባንተ ላይ እንድትጮትባ አልፈልግ። ምን አገባሽ? ምን አገባሽ? አዎ ምን አገባሽ? እኔ በራሴ ህይወት ላይ መወሰን መብት የለኝም? ይሄ እኮ የኔ ህይወት ነው። የፈለኩትን የማድረግ የፈለኩትን የመወሰን መብት አለኝ። በእኔ ህይወት ላይ ማንም ገብቶ እንዲያርግ እንዲለኝ አልፈቅድም። ይሄ ደግሞ አንቺንም ይጨምራል። እሺ ያው ይሄ አንተ ህይወት ነው። ደግሜ ባንተ ህይወት ውስጥ ጣልቃ አልገባም። መስመሬን ስላለፍክ ይቅርታ። ጎሽ አፍንጫሽን ነፍተሽ መጣሽልኝ። ቆይ እናንተ መቼ ነው ሰላም የምትሆኑት? አንቺን እኮ ነው። ምን ሆነሻል? ምንም አልሆንኩም፣ ትንሽ ደክሞኝ ነው። ታዲያ ከደከመሽ ግቢ እናተኛ። መቼም የዘንድሮ ልጆች እንደሆነ ትንሽ ችግር ሲገጥማችሁ መሸሽ ነው የምትመርጡት ከመጋፈጥ ይልቅ። ግቢ እናተኝ። ምን እዚህ ከንፈሯን ትነፋብኛለች?
አንዴ ሌላ ሲታስባለሁ ይኖት ምገርምሽ ነገር ግን ልቤ ተመለሰሽ እንደምትመጪ ነግሬ ነበር እና ለሌላ ሰው መልሶ ሊከፈት አልቻለም። ተዋከኝ ሙዛዛ እንደማልጨክንበት ስለሚያቀ ነው ድሮስ የሚያሸንፍ ልብህ ነው እንጂ ኪስህ ማለራስም አይበቃ። አንድ ቀንማ መቀየር አይቀርም። ልብህ ነው ኪስህ ግን ከኔ ጋር ከተለያየ በኋላ ከማንም ጋር ጀመርከ? እንዴት እንደገረኝ አሁን እንደቀኑ እንዳትዋሽ እና ቴንክ ዩ እኔ እኮ ሲጀመር ካንቺ እጪ ከሌላ ሴት ጋር ምን እንደምሆን ራስዎ አላቀ ማሸት ፈልጊ ካልሆነ መቼም 6 ወር ሙሉ ብቻ አነቶን ማለት በለስ አንድ ሴት ትኖራለች አላ አይደል? በቃ ከኔ የተሻለች ባትሆንም እኔ ለመርሳት ስትል ምናምን አልጋህን ያስጎበኛት የለችም እንዴ? ኪዱ ሲጀመር እኔ ቆይ እንደዚህ ማረግ አቅሙ ቢኖርኝ እኔ አንቺ እንደጅ ምን አስጠናኝ? ስለዚህ ጉልበት ቆጥበልኛል አይኔ ጅግና ዘሎ መቼም ናፍቄያለሁ። ለምን ነገብረን አንውል? እንዴት ነው? ምን ሆነሽ የኔ ልጅ? ምን ሆነሽ ነበርሽው? የኔ ልጅ ታውቂያለሽ መቼም አንቺ ፊት ላይ ሀዘን ማየት በሽታ እንደሆነ ታውቂያለሽ። አረ ምንም አልሆንኩም አባ፣ እንደዚሁ ደብሮኝ ነው። እንዴ ለምንድን ነው የሚደብርሽ? ምን ሲቸግርሽ? ምን ጠፍቶ ንገሪኝ። አባዬ እኮ ከቀድም ጀምሮ አላየሁት። በዛ ላይ ስልኩ ራሱ ዝግ ነው። አባ የሆነ ነገር ይሆን ይመስላል። ተይ እንጂ ተይ። እንዴ ተይ፣ ሁሉ ነገር በልኩ ሲሆን ጥሩ ነው። ማሰብሽን አልጥለውም፣ ግን ሁሉም ነገር ልክ አለ። በልኩ ሲታሰብ ነው ጥሩ። ምን ማለት ነው? አሁን እኮ አንቺ የምትይው ነገር እኮ በሰላም የወጣ ሰውዬ ለምን በሰላም ይመለሳል ብሎ እንደማማረር ነው የሚቆጠረው። ደግሞ ስራውን እያወቅሽ ነው እንዴ እንደዚህ የምትጨነቂው? አይኔ እኮ ማታ በጣም ስላስከፋሁት ነው። በዛ ላይ ደግሞ ይቅርታ አልጠየቅኩትም። አኩርፎኝ ይሆን እንዴ? በደህና ለማንኛውም አሁን ራሳችን እናቅርብና እንብላ። ከመጣ እንጠይቀዋለን፣ ካልመጣም ነገ ጠዋት ይደርሳል። ይሄ እንዴ ማለት ውጭ ሊያደር እንዴ? ይደራ ደግሞ ምን ቤት ነን እና ነው የታደርክ የተዋልክ ብለን የምንጠይቅ? እንዴ እንዴት ነው ነገሩ? ዋናው ሰላም መምጣቱ አይደለም እንዴ? አዎ ልክ ነው አባ፣ ዋናው በሰላም ይምጣ። በቃ እሺ ይላክ።
ምልሽ በቃ ዛሬ እዚህ ተሳድሪኝ ነው ማለት ነው እና ከሰዓት በኋላ ለምን ይፈልክ ተበልክ ትችላለህ ታቃለ ነኝ ኪቲ ማንንም ለምን ያላቅ አራንቺ ብለሽ ደሞ ለምን ቀና ይሆን አልሄድም እዚህ ቾ ነው ማድረው ያን ጻበይ ገዛ እኔ እንደኔ ከናፈከኝ ቢ ጥሩ የማይረሳ ጊዜ እንድናሳልፍ ልክ ነሽ ይሄ በህይወቴ ከማረሳቸው ቀኖች አንዱ እንዴ ሁለትና ሶስተኛው ቀን ከማን ጋር ሳልፍካቸው ናቸው አረ ኪዱ ከአንድ እስከ 100 የሚያንቺ ነው ያው ነኮ ቆራት በኋላ ተገናኝተን ስለሆነ ትንሽ ስሜት ለየት ይላል ማለት ነው። ችግር የለውም ካልፈለክሽም ለየት ያላል ማድረግ እንችላለን። አረተ እንግሊዝ ታይ ታይ ገበታ ክብር ነው ያት ወይም እንዴ ቆይ መጀመሪያ ቢና ሐሳቡ ይሄድብሻል አይዞሽ ታስቢዋለሽ ወደፊትም ገና ብዙ ይቀርሻል ስለዚህ መጀመሪያ ቢገበታው እሺ አባዬ እየበላው እኮ ነው እንግዲህ እንደለበለሽ ጦም ነው ወይ ይመጥሩ እናብራቸው ብሎ ማታም ሽቶ ስለገባ ይሆን ለልተነሳው እስካሁን በጣት እጄ ነበር ግን የለም እስካሁን ድረስ አልገባ እንዴ ምን አባቱ አጋጥሞት ነው እኔ ምን አቃለሁ ራሱን አጠይቀው ምን ማለት ነው የምታውቂው ነገር አለ ማለት ነው የሆነውን ታቀለሽ ማለት ነው የከፋ ነገር ተናገርሽ እንዴ ልጅ እንዴ እኔ ምንም አላልኩትም ለምንድን ነው ሁሉም ሰው በእኔ የሚፈርደው እንዴ ኧረ ተይ አንቺ ልጅ ተቀቀልብሽኝ እንዴት ገበታ ጥለሽ ትነሻለሽ ነይ ነይ ነው ምልሽ ወይኔ ልጅ አሁን እንደዚህ እንደመርዶ አርጅሮ ተሸመጣሽ ዶሬ ነው ማናባሽ ወሱሲኛለሽ ታዲያ እንዲ ጮማ የሆነ ወሬማ ለመስማት ቀጠሮ አልይዝም ብትሞች እንኳን ከሞት መላካው ጋር ነው መተናነቀት ቀልጃለሽ እንዴ ቆይሽ ከብል ጀምረልሽ ቆይ ሙሉ ቀን እኮ ነው ያልነው ኪዱ ደሞ አትፈግሪኛ በእናትሽ እኔ ግብስብሱ ምን ያረግልኛል ሮማንሷን እንዴት እንደጀመራችሁ ከነገርሽኝ በቂ ነው መሲ 6 ወር ሙሉ የተጠራቀመ ሲያገኝሽ ታየኝ በቃ ከታይሽ በቂ ነው በቃ ሂጂ በእናትሽ አሁን የምተኛት ፈልጋል ቆይ አንቺ ግን እኔ በቃ ከየተኛዋቸው ወንዶች ታሪክ በሙሉ እየመጣው ማወራልሽ ነፍስ አባቴ ነሽ ወይንስ ምንድነው ታሪክን ጽፈሽ ተሳትሚው ነው እሱን ቀጣ አጀንዳችን እናደርጋለን ኡፍ ከነገርሽ ንገሪኛ ኪዱ ሎሬ ሞትኩ በስኪ ሎሬ ሞትኩ ዛሬ ማሰለ መቼ ነው አግብተው ወግ ማረግ የምታሳየኝ ነው ያልኩ እንደሆነ ግን የሰውን ሁሉ ሰርግ ጥፍ አርጌ በልቼ ቁልጭ ቁልጭ ስላላሳዝንህም ሰውስ ምን ይታዘበኛል እኮ ታዲያ ምግብ ሰርተሽ ደግሰሽ ቆም አብላት ትቻለሽ ማዬ እንዴ ከኔ ውስጥ ጋር ምን ያገናኘዋል እንዴ እንዴት ማለት ወገቤን አስሬ እስክስተሳል ጨፍር የምን ደግሶ ማብላት ነው ደግሼ ብድር በመድር ማለት ፈልጋለሁ ይኸውልህ በኋላ ፍንግል ብዬብህ እኔ የለውበት እንዴ ምንድነው የምታወሪው ማዬ እኔ ዞሮ ዞሮ ማግባቴ መች ይቀራል? አንቺ ብቻ ጸልይልኝ ማዬ። ፈጣሪ በለው እንጂ አንድ ቀን ማግብቻ አኮራሻለሁ። ወሻይ ወይ አመራረጡ ከብዶሽ ከሆነ እኔ ከዚሁ ልጭልሽ እንዴ? አረ እባክሽ ማዬ እንዴ። ልክ እንደ በፊት ጊዜ ልጅህ ለልጄ ምናምን አሁንም አላልቀረም እንዴ? አረሽም ነው። እንዴ ምን ማለት ነው? እኔ ለአባት እንደዚህ ያለ እንዴ ታጨውለት? ስርዓት እንደሆነ ስርዓት ነው።
ዘመናዊነት ይያላችሁ ይሄኛውን ተዋችሁት እንጂ እኮ እንደውም ይሄ ነበር ትክክለኛው። አንተስ ትንከረፈፍ ካልቻልክበት እኔ ባጭልህ ምንድነው ችግሩ? አይዞ ያውም ቆንጆን እኮ ነው ማጭልህ ከጥሩ ቤተሰብ። እኔ እንደሆነ እዚህ ሁሉም ሰው ያውቀኛል ማንንም እንበያይለኝም። አይ አይሆንም አይሆንም ማይ ይኸውልሽ እንደውም ልንገርሽ አይደለም እኔ የምወዳትና የራሴ ያልኳት ሴት አለች። የኔ ያልኳት ማለት በቃ እሷን ብላኛለች። የምርህ ነው የኔ ልጅ? እና ቀኑን መቻላችሁት? አረ ገና ነው ማዬ እንዴ? ገና ለሱ ጊዜው ገና ነው እንዴ? ብሎ ነገር የለም። እንደውም ችላ ያልኩት ለቅሶ ነበረኝ። እሱንም በዛው ደርሳለሁኝ፣ ያንተንም ጉዳይ በዛው ጭራርሽ ይመጣል። ቆይ ቆያም ሄሎ አረ ይወዘጋችሁ። ተመስገን ተመስገን። ምን ይሳናል? ወይኔ ማዬ በስማ ኡፍ አንቺ ደግሞ እሱ ጋር ምን ይገትርሻል? ከመቼ ጀምሮ ነው ደግሞ? ነይ እዚህ ጋር ቁጭ በይ ደምቦጫ። ቆይ ምን ሆነሽ ነው? ደህና ነሽ? ምንም አልሆንኩም። ኧረ እባክሽ ልትዋሽም ባልሆነ ፊትሽን እያየሁት የሆነ እኮ ከራስ ታሽን ተራራኩ ትንሽ አነስ ነው ያለው እንዲህ ኩፍ ብሎ። ለምንድን ነው ትላንትና ማታ ቤት አይደደርክም? ይቅርታ ሀኒ ያልቻልኩ ነበር። ስልክ ዝግ ሲሆን በጣም ተጨንቄ ነበር። የሆነ ነገር ይሆን ከመስሎኝ ነበር። በእኔ ምክንያት ነው አይደል? ተቀይመኝ ነው አይደል? እኔ ከውዴታዬ ነው እንጂ በአንተ ህይወት ውስጥ ለመግባት ፈልጌ አይደለም። በጣም ይቅርታ አድርግልኝ እዮቤ። ሁለተኛ እንደዚህ አይነት ነገር አይለመደኝ። በጣም ይቅርታ። አራሃን የምን ይቅርታ ነው እንዴ? ሲጀምር ከመቼ ጀምሮ ነው በኔና ባንቺ ውስጥ እንደዚህ ነገር አለ እንዴ? እንዲተባብለን አቀለ እንዴ ነው ወይስ ስለተናገርኩሽ አዝነሽብኝ ከዚህ በኋላ የመለከተኝ የራስ ጉዳይ ያልሽ? አራዮብ እንደሱ አይደለም። እኔ ያሳዘንኩ ስለመሰለኝ። ታዲያ ገና የሃይመት ሽልደት እንኳን አክብረን ዋዜማው ሳልፍ ካሁን እንደ አሮጊት እንዳረጀሽ ያረጋሽ እ ገብቶናል። ጋሽብሬት ሰላም ነው? ይቅርታ በጣም አስጨነቅኳችሁ አይደል? አስጨነቅኳችሁ ብቻ ከተማ ነደርክ እንጂ እና የአዋሽ ወንዝን ጨርስ አይደለም እንደ ሰዓቱን ያጠፋ ነው። እንግዲህ እኔ ልጅ አንደኛችንም ቤተሰቦንን የለም ሁላችንም ማሰባችን አይቀርም። እሷም እህት ነች፣ እኔም አባት ነኝ። አልፎ አልፎ እንዲሁ እንደው ጠቆም ብታደርገን ጥሩ ነው። በጣም ይቅርታ ጋሽብሬ፣ ትንሽ እኮ የሆነች አጣዳፊ ስራ አገጠመችኝ እና ለዛ ብዬ ነው። ደግሞ ስልኬም ዘግቶ አላየሁትም ነበር እንደዘጋ አጋጣሚ ሳይሆነው። አይ እኔ እንኳን ይገባኛል። ያው ደግሞ የማይገባውም አለ፣ የሚገባው እንዳለ ሁሉ የማይገባውም ሰው አለ አይደለም። እህት ሀነር ነበር የሆነች ስትነፋረቅ ነበረ። እኔ ደግሞ ልጅ አይን ላይ በማየት አልወድም። ብታሳውቀን ነው ጥሩ፣ አለበለዛ ቢያረጅም አሁንም ይጨብጣል። ታውቃለህ፣ ያደቃል። ይሄ እንዳንበሳ ነው። አንቺ ትስቂያለሽ እንዴ? እያያት ነው አይደል? ልትመታኝ ስትሰናዳ እኮ ትስቃለች። አሁን እቺ ናት ለኔ የምታስብልኝ? ይህ ዛት ሞዘዝ። እሺ ይኸውላችሁ፣ እንግዲህ እናንተ ነገር ማሳረጊያው ሁልጊዜ ይኸው ነው። ታዛ ደግሞ ሻ ታደርገኛለች። ሴ ሴ ነው የምናፈቅሽ። በሉ እንግዲህ እናንተ ያው ተነታረ፣ እኛስ ወጣ ብለን እንምጣ። ደግሞ ከተማውን ነው ተጫወቱ። ገና ደግሞ አንድ ሳምንት ከርሜልሽ ነው መጣሁሽ። አረ እንደዛ ነው? እንደዛ ከሆነ ደግሞ እቃ እንዳለ አውጥቼ ለሌላ ሰው ሽ ማከራይ ነው አንቺ። ቆይ እንዴት እያደረገች ነው? በጣም እኮ የተጫነች ነው።
አረ ምንም አልሆንኩም። ቆይ እኔ ሳላቀው የተፈጠረ ነገር አለ እንዴ? ምን ይፈጠራል? ምንም የተፈጠረ ነገር የለም። ነው ነው ክሪስቶሻል ነው ማ እኔ ለምን አልክ? አረ እኔ ዝም ብዬ ነው። ቆይ አልገባኝም። ምን አስደነገጠሽ? የምር ፍቅርሽሻል እንዴ? እህ ሙዛዛ ታዲያ ምን ልበል? ስደናባብሪኝ። ያው ነው ቆዝም ሽንቴና ፈልግሻለሁ። በጣም ልቁም ነገር ነው ፈልግሽ። ማውራሽ ነገር አለ። ማታ ከሆነ እንጂ አሁን እንኳን የምሄድበት ቦታ አለ። የልትሄጂ ነው? ቢኒን አገኘዋለሁ። ተቀጣጥረናል። አብሮ አደግሽ። በቃሽ። ግን ያን ያህል ቅር የሚል ከሆነ የእሱን ቀጠሮ መቀየር ይችላል። በጣም ደስ ይለኝ። በቃ እንደዛ አድርጊ የኔ ጦጣ። እንደዮቤ ምን ሆነ ነው ቤቱ እንደዚህ የምንሰቃቀል? እባክሽ የሆነ ፎቶ ጠፍቶም እሱን እየፈለግኩ ነበር። ይኸውልሽ ይህ ምን እንዳነሳ ይሄ እኔና ኪዱ ግቢ እያለን እሷ የተነሳች ፎቶ በፍጹም ይኖረዋል ብላ ታስብ። ደስ ይላል። ጥሩ ትዝታ ነው። እንዲህ በጣም ለልደቱ አስርቼ ጊፍት ልሰጣት አስቤያለሁ። እሷ ግን እባክሽ ለእንደዚያ ነገር ግድ የላትም። እንዴ እንዴት ነው ግድ የማይኖራት? ቆይ ከዚህ የሚበልጥ ምን ነገር አለ? ፍቅር እኮ ከሁሉም በላይ ነው። እሱማ ልክ ነሽ። ግን አንዳንድ ሰው ፍቅሩን በቃ በተግባር መግለጽ የሚወድ ሰው አለ የለም? በቃ እንደዚህ አይነት ነገር የማይመቸው ኪዱ ደግሞ እንደዚህ አይነት ሰው ነች። እና በአሁኑ ለትሽን ከዩ ጋር ልታሳልፊ ነው ብያለሁ። እንግዲህ ጸባይ ካለው ማለት ነው። ግን ሀሳብ ሊቀየርም ይችላል። የምን ሀሳብ መቀየር ነው? ናፍቆኛል ስትይ አልነበረ እንዴ? መቼም ልደቴን የሚያክል ቀን ዝም ብዬ አልሰጠውም። ታውቂያለሽ፣ ፒክ አድርጎኝ ዱባይ፣ ቱርክ ምናምን የሚያከብር ሰው ከተገኘ እድሉ ቅድሚያ ለሱ ይሰጣል ማለት ነው። አንቺስ ትቀልጃለሽ። እሱ ይሄን አንቺን ለማስደሰት በደሃ አቅሙ ደፋ ቀና ማለት ጀመረ። በደሃ አቅሙ ማን እሱን ይናፍቅረኛለሁ? አቅፈኝ ከተኛ ደግሞ መቼ አነሳ? ባይሆን እኔም ቀን እስከሚወጣ ድረስ እኔም መቅፍ እያደረግኩ እደበርበታለሁ። እንዴት ነው ግን ምችይበት? እውነት ኪዱ ነፍስሽ አይማርም። ቤቢዬ ደወለ። ሄሎ ቤቢዬ። ወይዬ። አዎ እዛው ኪዱ ጋ ነኝ። እሺ በቃ ያው እየወጣሁ ነው። መጣሁ። እሺ እና ቤት ከምትቀመጪ ለምን ወጣትኝ? አረ ይህ ባልሽ ደግሞ ይርገመኝ እንዴ! ይቅርብኝ፣ እዚሁ ይቆያል። ለምንድን ነው ደግሞ የሚረግምሽ? ሬስቶራንት እንጂ መኝታ ቤት አይደል ያልኩሽ። አይ ያው የፍቅረኛሞች ቀን ለፍቅረኞች ነው ብዬ ነው። በአሁን ትንሽ ቆይቼ ዩብ እንደውልለታለሁ። ስራ በዝቶበት ስላመሸ ትንሽ ረፍት ብዬ ነው። እናቴ አንቺ አንቺ በይ ቻው ቻው። በቃ መልካም ጊዜ። ዘንጠሻል ደግሞ። ይኸውልህ የእኔ ልጅ የዓለም ጠቢባን በሙሉ ጥበብን ለማስተዋወቅና ለማስወደድ የደከሙትን ድካም፣ የሃይማኖት አባቶች ቅዱስ መጽሐፍን ለማስተዋወቅ ከደከሙት ድካም ያነሰ አይደለም። ለዚህ ነው በአሁኑ ጊዜ ዓለማችን በድንቅና አብረቅራቂ ሀሳቦች ተሞልታ የምናያት። ግን የኔ ልጅ ልብ ብለን ካስተዋል ነው የትኛውም መጽሐፍ ከሃይማኖት መጽሐፍ ልቆ አናገኝም። የሰው ልጅን ሀሳብ ተረድቶ ዓለምን መቀየር ከቻለ የፈጣሪን ሀሳብ ቢረዳ ደግሞ ምን ሊፈጥር እንደሚችል መገመት ይቻላል። ብቻ ተው። የትኛውም ወረቀት ከተጻፈ ቃል በልብ የተጻፈ የፈጣሪ ቃል ይበልጣል። ማንበብ ይከብደን ይሆናል፣ ላንረዳውም እንችላለን። ብቻ ይኸውልህ የተረዳነው ጊዜ የላይኛውንም የታችኛውንም ዓለማችንን ይቀይርልናል። ምንም ይሄ ጥርጥር አያስፈልግም። አብረው ይስራ ስልክ ይሆናል። ችግር የለም አውራ። እችም ልብስ የቀይር ልምጣ ብላ እዛው ገብታ ቀረች። ሄሎ
أنا أعرف أنني سوانا تادل لتيرنو يجدو ممتاز لبالتيني يعني. يكرتا كاتروشا غلوشر شجريلو اني تي دبالا اكو انتي ميت ماتجبني ترجيني لشكو يو دجمين دالات بينوشي اشي اهنكول فنستين بيتو لاستكا كلل كلشي ميسطا هاو تولو متالو شي ني طافات بك طبي ها انديت نو اندفراو سرا سلك تدبوللت باجي ميد علبت من شنو ذاري فبرتو قرب لي شنو دبرش ايزوش ني نانچ وتا بلن زنا بلن نوطال ارا ادلم ابايي بقاو لبس يلقيرنا بيتو لاستاكللت سيوطا قفلكو مسكلكل ادرغوت ني وطا لجي يلبونت كل غزي ماشنافي نو يعني نونت مچكون يفلكش غزي ماشنفش كارتو تشنفلش እንደ አባት ለግዝሽ የምችለው አስተነገሽ ነገር ካለ የኔ ልጅ ነገር አረ ምንም የለም አባዬ በቃው ልብስ ይልቀይር ነፍስ ያወቅሽ ነው ማለት ነው من نوبيت سدرس فراس مملس نچلالن كفلك يتكرا يو بيت نو ادل سماو من نو تاريا لمغوات فرا نو تشكرال اره تشكر يلم كيدي ياو غاشي بزي ملكو ايتو سلام ماكو تنش فرات بيت ايزوي نو دي ميستيت تشجات بيت لمن فرا لو كورالو مسكين نيال بزي مالكو تبقوشال هم برك فتار غنو ديمتيد كلفو ني غاسلا نبرن كمان غنو تادي سرتنيا قطك انت كو غوغلي نارا تم قرص بلتن من اللي يو يالكين اندزا نغر اندنا مشكور ممر اني كو بيغرمني راس وريون جمره راس بتشكور ممو نغر بايون بيتو اندي سامرچ سراتنيا لقرص انكون اتانس سراتنيا كو ادلچن هاني كونات بتات انديت عينت بقى مرط لج اندونهچ سوانات اندزي بقى متا سامرلي هاني مانات يا كراچي لج نات ميغرمش اني راسي ني እየቆነጠጥኩ ትምርቷን ያስጠነው ያሳደኳት እንዴ እንደው አግንተሻት ነበርኩ አታስተውሻት በፊት የሆነ ጊዜ መጣሽ ጊዜ ተሻታል ጥሩ ቆንጣ ጮጣሃላ አድጋለሽ ማለት ነው ጥሩ አልጋንጣፊ ወጥቷታል ይልግን ግዲ
አስበሽዋል? አው ልደትሽን እዚህ ቤት ብናከብረው? እውነት? ፎን ምናረጋው? በቃ አስበሽዋል? ሀ? ፎር ገና በቃ ቆያው ነው ከኔ ልደት ጋር ምናውራው ወሬ ምን ያገናኘዋል? ሀ? እየው ይመጣ እንኳን አትል? አረ ነይ ነይ ወደ ልትጂ ነው ነይ እንዴ? አይዮ እንዳረብሻችሁ ቢይ ነው ምን ያረግን መስሎሽ ነው? ነው እኔ ስላልለው እንዳትረብሽኝ ይፈራሹ። ማረ እንደዛ አይደለም ደሞኮ ብዙ ጊዜ አስተዋውቀኝ ብየዋለሁ። ትዝካልሽ ደው በፊት ታውቀናል። አዎ አስተውሳለሁ። አሁን ግን አድገሻል በጣም ቆንጆዬ ልጅ ሆነሻል። ታዲያ እንዲያምርብሽ ከየት ነው የምትመጪው? እቤት ነበርኩ። አይመስልም ነው የቆንጥጦ ስላሳደግሽ ይወብን ፈርተሽ ነው እንጂ በዚህ ጊዜ መቼም ከሚወዱት ሰው ጋር ወጣ ገባም ይባልበት ጊዜ ነው አይደል? ምን ነው አልጠበስሽ? አረ ኪዱ ያታስጨንቂያት እሷ እንደዚህ አይነት ነገር አታቀም እንዴ? እንዴ አታቀም ማውቅ አለባት አይደል? ምን ተብቃለች? ፍቅርማ በዚህ ልብ የሚጥመው ታቃለህ አይደል? እኔ እናንተ ስንጣበስ ፍሬሽ ያለን ስጀነጅነኝ እኮ እሷን ነበር ማክለው አይደል? ተሽካል ነው ባለ አረ በቃ ንሊት ምንና ትንሽ አትጫወጭ? አይ አታስጨንቂያት ኪዱዬ። ምናልባት ምሰራው ስራ ይኖራታል። አዎ ስራ አለ። ሌላ ቀን እንገናኛለን። እሺ እዲ የኔ ቆቅ የሱ ዘር ብለሽ ነው ደውን እንታይ። አሬት ማልዘፍኩ ማባይ እዮቤ በጊዜ ከመጣውክ እናረጋለን ብሎኝ ነበር። እንዴ ታዲያ መጥቶ የለም እንዴ? በሩ ክፍት ነው ይችላል። አባ አሁን ካንተ ጋር ነው መሆን የምፈልገው። ታዲያ እኔ ስሆን አንቺ ጋር መሆን አይደል የምፈልገው? አባቴ በደንብ ቀፈኝ። ለምን አለቅሽ? ሆስፒታል ምን ነው ተፈጠረ? ሪችና ማታ ደውሎልኝ። ኦ በቃ እሺ ተረጋጊ በቃ እኔ አደርስሻለሁ። አይ በምን እንደምታደርሰኝ? አይ አንተ አታስፈልግም ራስህ ሄዳለሁ። ያ የሴቶች ጉዳይ ካስፈልግኝ እነግርሃለሁ። ደውልልኝ ችግር የለም እጠራሃለሁ። እሺ ስልኬስ? ቻው በቃ እሺ ሊውድ ወዳለሁ። እሺ ችግር የለውም ቢያንስ ላስወጣሽ። ችግር የለውም ችግር የለውም። አሁን ያለሽበት እድሜ ብዙ ለውጦችን የምታይበት እድሜ ላይ ነሽ። ብዙም የምጠይቅበት ነው። እንደዛውም ብዙ ከአንቺ መልስ የሚጠበቅበት እድሜ ነው እና እነዚህ ነገሮች በአንቺ ላይ ብቻ የተፈጠሩ እስኪመስልሽ ድረስ ተስፋ ሊያስቆርጡሽም ይሞክራሉ። ደካማ ከሆንሽ ነገሮችን በመሸሽና ራስሽን በመዋሸት ችግሮቹን ለማለፍ ትሞክሪያለሽ። ግን ማምለጣችን እንደውም ችግሮቹ የበለጠ አቅም አግኝተው አንቺን ሊያጠፉሽ ይሞክራሉ። ጊዜ የሰጠው ቅል አለት ይሰብራል እንደሚባለው አይነት ማለት ነው። አባ የገጠመኝን ነገር ጠንክሬ መጋፈጥ ብችል እንኳን ማሸነፍም አልችለው ችግር ቢሆንስ? ይሄ ፍርሃትሽ ውጤት ነው። አንቺ ማሸነፍ የምትችው ችግር ሊኖር አይችልም። እንዴ የኔ ልጅ መሆንሽን መዘንጋት የለብሽም። ይኸውልሽ የኔ ልጅ እኔ እናትሽን ከማግባቴ በፊት ተማሪ እያለሁ Thank you.
ምንድን ነው የተፈጠረው? ቆይ ቀደም ስልኩ አላተነሳም አሁን ደሞ ስግ ነው አብሽ ደና አይደለችም እንዴ ለና አልደውላት ሄሎ ሄሎ ልጅ እንዴት ነሽ ሰላም ነው ይቅርታ ከመሸ ደወልኩኝ እንዴት ነው አሁን ተሻለሽ ተሻለሽ ምን ሆኚ ነበር እንዴ ቆይ ማና አንተ እኔማ የኢዮብ ነኝ የቅድስት ቅድም እኮ ኪዲ ወደ አንቺ ስትመጣ አሞሽ እንደነበረና ወደ ሆስፒታል ይድኩ ነው ነበር ያለች አው ትንሽ እኮ አመም አደረገኝና አሁን በቃ ስላረፍኩበት እንደና ነኝ ተሽሎኛል እንደዛ ነው እሺ እግዚአብሔር ይማርሽ ደና ደሪ ደሞ በዚህ ጣቶ ደስ ሱቅ ታንሽ ያው ሴት አይደለው ትንሽ ያለው ጊዜ ይደርሱ አብረንት ዴታ ጓደኛሽ ወይ ጉዴ በእናት ገደለኝ በቃ ቀጠሮ ነበር አንተ እንዴ ማትያጅ መስሎሽ ነበር አ ቢኒ የነስ በጣም ይቅርታ ብሬሙ ስረጂ እኮ አረ ችግር የለውም ሌላ ጊዜ ሲመችሽ ነው ይዳለ እዮ ቢኒ ነው ወክ አንተ ግን ታቀዋል ማንም ማያቀዋል በታይ በጣም ነው የምትፈራክ አረ ዝም ብላ ነው ተዋት ስላወኩ ደግሞ በጣም ደስ ብሎኛል እኔም ደስ ብሎኛል ስላንተ ተነግረኛለሽ ባይዚ ያቀሃል በቃ እኔ ሱቅ ይደርሻለሁ ሁለታችሁም ወደዚህ ናችሁ አይደል በቃ ሻብራችሁ ሂዱ መቼም ዛሬ በዚህ ጧት የመጣሽው እንድልምድሽ ወሬ ይፈላልኝ ለማለት አይደለም ዛሬማ እኔ ነኝ ማወራው እሺ አንቺ ብለሽ ብለሽ በሽተኛ ታደርጊኛለሽ እዩ ባንቺ ጋር ደወለ ወይኔ በቃ ልጅነትም ተቀይሯል ማለት ነው ቀላል ደወለ ስልክሽን አታነሽ አንቺ አንቺ ቢያንስ ቢያንስ ቀድመሽ ለኔ ደውለሽ አልነገርሽኝ እንዳልደናበር ተሻለሽ ወይ ሲለኝ የማንፈልፈላ ነው ብዬ እኔ ሙሉጭሉጭ ላወጣልሽ ስል ነው እዮብ ነኝ ሲለኝ ክው ያልኩትኝ እኔ ራሴ ቅርብ ያልነበርኩም ናቲ ሀገር ቤት ገብቻለሁ ብሎ ሲደውልልኝ ብቻ እንዴት እየበረድኩ እንደሄድኩኝ አለ መግደሌ ራሱ ጓደኛዬ ስለምወድሽ ነው ሙች ናቲን አገኘሽው እንዴ አዎ እሱ ጋር ኮና ድሬ መጣሁት ዛሬ ታቂያለሽ በአሁኑ ግን እንዲሁ እንደማልፋታው ነው ምነግርሽ እዮቤ ነው ሀበላው በእኛ አገኘው ብሎ ሰፍ ሲል ወይኔ ሲያሳዝን አይ ያን ያለ ትፍሪ እናቲን ተማምኝማ እዮብ አለቀቀላ አረግ ታቂያለሽ ነገ ተደወለብኝ ካንዱ ስቴት ብሎ ጥሎኝ ነው የሚሄደው ስለዚህ ፍቅሬን እዮብ አይደማ ጥብቅ ቅድስቴሞች በጣም ልጅ ጉድጁን እየጎዳሽ ነው ቢያንስ ቢያንስ በአሁኑ ስትለይ በደንብ ተስፋ ማስቆረጥ አለብሽ የሚወድ ሰው ነው ያሳዝንሽ በጤናሽ ነው በጣቱ ዘን ታቃለ ሃኒ በጣም ነው የምትወድ እኔ በጣም ነው የምወዳት ያው ባንዋለድም እህት ያርልች አይ የሷን ያል እንኳን የሚሆን አይመስለኝም በታይኮ ለአንድ ሰዓት ያል ተገናኝተን 30 40 ደቂቃውን እኮ ስላንተ እኮ ነው የምታወራልኝ እነቱን ለመናገር በጣም ስልችት ብሎኝ ነበር አይ እቺ እንኳን ግነት አላት አረ በጭራሽ ምንም ግነት የለውም ሃኒን በጣም ነው የምንወዳት ግን ደሞ ከግሩፑ ጋር ጊዜ ማሳለፍ ምናምን አትወድም ኢቨን ትሪፕ እንኳን እኮ ማትሄደው ካባቷ በላይ አንተን ስለምትፈራ ነው ያው ስለምትፈራክ ሳይሆን ካንተ መራቅ ስለማትፈልግ ነው ስለምትወድክ ይጋባኛል እኔም እኮ በጣም ነው የምወዳት ምናልባት እኔንም አግኝተኝ ስላላሰለቸው ይሆናል ያው ትሪፕም እንዳትሄድም ከለክላት አባቷ ትንሽ ካጠገቡ ስትርክ ስለሚጨነቅ አስበን እንጂ ያን ያለ ጻነቷን ለመከለከል አይደለም ታቃለ ወዳት ነበር
ግን ደሞ በዚህ ልክ የሚጨነቅላት ሰው ከጎኗ እንዲሆን ፈልጋለሁ። ኖ ኖ ኖ አንተ በመታስበው መልኩ አይደለም እኔና ሃኒ ምን ወደደው ፍጹም በሆነ ቤተሰባዊ ፍቅር ነው። እሺ ሃኒ ቾቴ ናት እርግጠኛ ነህ? 100% ይኸውልህ ያንተን ስሜት መጋፋት አልችልም ግን ደሞ እሷ ጋር ያለውን ስሜት በደንብ አስተውለው። ምናልባት አንተ ወንድ ልጅ ስለሆንክ ጥቃቅን ስሜቶቿን ላትረዳላት ትችላለህ። ተጠንቀቅላት እሺ እንዳጎዳት ህይወት ሁለተኛ እድል አሰጠው። በቃ እኔ እዚህ ጋር ነኝ። ወይኔ ጦጣ ወይ ውሻይ ማናባሽ ነው ሻንቺ? ማየ መጣች እንዴ? አዋረ ልጅ ይታለ ያለች ሁለዱ ያለች ነው። ቆይ አትመጣም እንዴ? ብታይ እናት እንዴት እንደወደደችኝ አታምነው። በዛ ላይ ደግሞ እናት በጣም ቀልደኛ ናቸው። ባላለሽ ምናምን ብላ አላሽኮረመምችኝ መሰለ። እሻውን ቶሎ ና። እሺ መጣሁ መጣሁ መጣሁ። ወበዝ ነሽ እንዴት እንደው ሳይጠፋሽ ሰተት ብለሽ መምጣትሽ ገርሞኛል። ምን እናንተ ከተማ ሁሉ ግዜ ነው አዲስ አዲስ የሚሆነው? ለነገሩ ይሄ አካባቢ ብዙም አልተቀየረም ለዛ ነው ሰተት ብዬ የገባሁት። እሱስ ልክ ነሽ። ሃኒ የምኮድ ጋለች ያኔ እኮ ትንሽ ልጅ ነበረች። ምን የዘንድሮ ልጅ የምታያቸው አይደለም እንዴ? እድገታቸው እንደ ግዜው ከፈጣን ነው እንደ ቁጥሩ ሆኗል። ቀለል ብሎ ነው ማይ እንዴ ሁሴ መጣልሽ? ደናን አምሮብሻል ደሞ መጣሽ? ለናስቲ ናስቲ ናስቲ አረፍ ደሞ እናቴ መጣሽ ብለሽ ላበለልና አንርታስ በለናልህ እናቴ እ ይወልሽ ያለሱ አይሆንለት እኔን እንኳን የሱን ያህል አትሰማኝ። ማድረግሽ አልጋቡና ለማፍራት ነው መከቸው ነው ሳምባል ለማንኛው ፍቅረኛ ነው ድጄላለሁ። የኔ ልጅ እኔ ከርፋፋ ነው ላለውኝ እንጂ ለካንተ አራዶቹን ሁሉ ታስነቃለ። አንበሳ እኮ ነው እቺን የመሰለች ልጅ አፈፋ አደረክ አይደል? ደሞ ጸባዩስ ብትል ቤተሰቦቿም ጥሩ ናቸው። ጥሩ ቤተሰብ ነው የመረጥከው። ቆይ ቆይ ማዬ እንዴ ፍቅረኛዬን የተዋወቀሻት ነው ሲጀምርም የታየሻት እንዴ? ከዚህ በላይ ምን መተዋወቃለ? እኔ እኮ እየገረመኝ የነበረው ይሄ ሁሉ አመት እንዴት አንድ ቤት ኖረ? ተምሮም ስራ ይዞም እዛው ይያልኩኝ አስባለሁ። ለካ የኔ ጀግና አፈፍ ልታረጊ ነው። ደሞ ጥሩ ልጅ ናት። አይዞ እኔ እናት ድል አድርጌ ነው ደግሽ የምድር እቺን የመሰለች ልጅ አግኝተ ትህትናው አስብጥል። አረማዬ በቃ ዝም በይ እንዴ ሰው እንዳይሰማሽ። ምታወሪው ስለ ሃኒ ነው እንዴ? እንዴ ሃኒ ምን ይማርልችም? ኦ በኋላ ነገር እንዳታመጭ እንዴ። ስንት አመት በኖርኩበት ቤት እንዳታስባሪ እንዴ። አይማይ ተው እንጂ ልጄ ለምን ተዋሽኛለህ? ገና ከሆናችሁ መታገስ ይችላል። ደሞ አንተ ፈልግ እንጂ አባቷ ጥሩ ሰው ናቸው። እኛን ጨርሰዋለን። እቺን የመሰለች ልጅ አግኝታ ነው? እማዬ ሃኒ ፍቅረኛ አይደለች። ልጄ እንግዲያውስ የሆነ የተሳሳተ ነገር አለ ማለት ነው። እኔ ሳልሆን አንተ ነህ የተሳሳትከው። እንዴ እኔ አይነ ማውን አይቻለሁኝ። በቃ ሳትረዳት ልጄን እየጎዳሃት ነው ማለት ነው። እማዬ እንደውም ፍቅረኛን አስተውቀሻል። ሄሎ ኪዱ። ወይ እኔማ ኮፌ ጠፋ መስሎኝ በምን ይቀርታ እንደምጠይቅ እያሰብኩ ነበር። ኪዱ እኔ አንቺን የሚቀየም ልብ እንደሌለኝ ታውቂያለሽ አይደል? ያው ስልክሽን ስትገፍቺ ትደውይልኛለሽ ብዬ ነበር፣ ግን አሁንም እየፈራሁ ነው የደወልኩት። ፍራቱ ምንድነው? ከሰው ጋር ትሆናለሽ ብለህ ጠርጥረህ ነው? አረ ኪዱ ያላሰብኩትን አታስቢ።
እኔ ስትከፍቹ ትደውልኛለሽ ብዬ ነው በጣም ነበር ይፈልኩሽ ምን ነው ናፈኩ እናቴ መታለች እና ላንቺ ማጠፋው ጊዜ የለኝም ትቆጥሽን ወቂል ትለኝ ኪዱ በእናትሽ ስሚኝ እናቴ ልትተዋወቅሽ ትፈልጋለች ስላንቺ ነግሬያት ይለ ጀምረህና እናቴ ልትተዋወቀኝ ነው አው ፍቃደኛ ከሆንሽ እናቴ ልትታይሽ በጣም ጓጉታለች እና ደግሞ ሳትመለስ ነገ ግድ ልታገኝሽ ትፈልጋለች አታስ በጣም ደስ ይላል ነው የምትዋወቃት የኔ ውዴን ያል በኔ የምትተማመን አይመስለኝም እኔ ነበር ደስ ይለኛል የምርሽ ነው አይ የምሬን ነው በጣም ደስ ይለኛል ለኔ ውድ እስካት በጣም ነው ጓጓት ኡፍ ኪዱዬ በጣም ነው ገላግልሽ ብታይ እንዳይደብርሽ በጣም ጨንቆ የነበረ በቃ ነገ ደውልሽና አመጣለሁሽ እሺ በቃ ነገ እንደውላለን እወዳለሁ እሺ እኔም እወድሻለሁ ቻው ኡፍ እንዴት አደርሽ ቴቲ? ሰብር መስከንደና አደርሽ መልሰሽ ደምሽ ስጦታ እኔ ሳልባል ወይ ውሽቴ ሞቲቭ ሳይ ደና አደርክ? ማየሰማሽ ነው መጫወቻ አረክሽ አንተ ሲወጣ ያልካት አይደል እንዴ? ደሞ ሰው የሚወደውን ሰው ነው እንደዚህ ብሎ የሚጠራው እና እኔ ስለምወዳት ነው እንዲምላት ስለምደብረኝ ነው እንጂ እሰይሽ ቀረባ እቺን የመሰለች ወርቅ የሆነች ልጅ መወደድ እኔ ወድሻለሁ ወዲት ልትሄድ ነው? ኪዱዬን ይዣት ልመጣ ነው። እናትየው ካላስተዋወቀኝ ብላ ሞቼ እገኛለሁ እያለች ነው። እንግዲህ የሚስትና የማች ጦርነቱን ሀብለን እንጀምረው ነው። በህግ አምላክ እኔ ነገረኛ ሴት እንዳታመጣብኝ። ነገረኛስ ባመጣ ከዚህ ጦጣ ይባስች አመጣለሁ። እንዴ አመዳም የኔ ልጅ ወርቅ ናት። እስቲ የምታመጣት እንደሞና ያለ በሊድ ወረኛ ነይ ነይ ልጅ በሉ ሀኒዬ ቀማዬ እንዳይደብራት ፋፋ እያረክሽ ቡና ምናም ካስፈልገ በቃ አንተ ስላልከኝ ነው እንዴ ማደርከው እናቴ ስለሆነሽ ነው መንከባከባት ዋ እየተወረስክ ነው ምንም ማረጋ ይቻል እኔ እንደሆነ ቆንጆ እየልጅ አግኝቻለሁ ጭራሽ ብላችሁ ብላችሁ ተጣመራችሁብኝ ባሉሽ በቃ አይሽ ይሻል እኔ በቀደም ያደረኩት እንንትና ጋር ሄድን ግዜ በዚህ ጋር ቀድ ያለው እሱ ላርጓ እሺ ውድሽ አልከባኝም ቆይ አሁን ነጠላና ቀሚስ ብለሽኝ አለበር እንዴ ምንድነው ይሄ ሁሉ ነገር ወይስ አማችሽን እንደዚህ ሆነሽ ነው የምትተዋወቂያት የምን አማች ነው የምትተዋራን አማች ቻንስ ራሱ ይላትም እሺ ማለት ምን ሆኑ ምንስ ቢሆኑ ምን አገባኝ እኔ እንዴ ናቲ ዳልኩሽ እኮ ናቲ ተመልሼ መውጣቴ ስለማይቀር ይጅሽ ሄዳለሁ አሁን ግን ተዘጋጅና አገራችንን ዞር ዞር ብለን አንዳንድ ሰው እንኳን ስለሀገሬ ቢጠይቀኝ መልሰው ነገር እንዲኖር ብሎኝ አገር ክንወቅ ጉዞ ልንወጣ ነው የታልታወቀ እዮቤስ እናቱን ሊያስተውቀኝ ነው ብለሽ አልነበር እንዴ በእናትሽ ቅድስቴ እሱን እንደፈለሽ ቅጩ በእናቱ ፊት ግን አታዋርጁ አንድ አፍታም ቢሆን ቢያን ቋንቺ ደግሞ ምንድነው የምትፈልጊው አንዴት ቆጭኛለሽ አንዴት መክሪኛለሽ አንዱን ያዣ ምን ማለት ነው እኔ በሱ ላይ እንደዚህ አርጊ ብዬ መክሬሻለሁኝ እንዴ እና ታዲያ ምን ማለት ነው ዳግም ስትለዩ እንዲቆጥርለት አርግሽ ተለያለሽ ከዚህ ተሻለ አጋጣሚ አለ እኔ እናቴ ሞት እናቷንም ሲነጥቀኝ እንዲህ አለማረኩት ለምን አምሳየዋን ራሷን ጥላልኝ ነው ሄደችው ባልኝ ያመሰግናል ልብሷን ሰጠኝለ ሳይደግስ አይጣላም ነው የሚባለው እኛ እንታገለዋለን እንጂ እኔ ትምርት ባይሆንብኝ ኖሮ ልጄን ካጠገቤ በፍጹም አላርቀውም ነበር አሁን ደሞ ያው ስራ ብሎ እዚሁ ቀጠለ አባቱ ወታደር ነበር በልጅነቱ ላይ ሞተ መከራዬን በልቼ ነው ያሳደግኩት ብቻ ይሁን አለማቸውን ስናይ ሁሉንም ነገር እንረሳዋለን አለም ማየት ምን ማለት ነው ቴቴ መቼም አለምን መዞር ማለት አይደለም አይደል ወጭ ጉድ እንግዲህ ተመልከችልኛው በዘንድሮ አመት ኮሌጅ ጨራሽ ነች ግን እረኛም አይጠይቀውን ጥያቄ ነው የምጠይቀሽው ምን ታድርግ የድሮን ቃላት እኮ አሁን አይጠቀሙትም ደዛ ነው ግሬ ያላት እሱም ተይው ቴቴ ሁሌ በእኔ እንደሳቀብኝ ነው ይልቅ ቴቴ ምን ማለት እንደሆነ አንቺ ንገሪኝ ቀላል ለኔ ልጅ
አንቺ ለአባትሽ ብረት መዝጊያ የሚሆን ባልይዘሽ ስትመጪ እሳቸው ደግሞ ደግሰው ድል አድርገው ጨፍረው ሲድሩሽ የዛኔ አባትሽ አለማቸውን አዩ ይባላል። ትዳር አለም ነው የኔ ልጅ። እንደሱ ነው እንደሱ። ምን ነው ክፉ ነገር ተናገርኩ እንዴ? አይ ኧረ ምን ትናገሪያለሽ እናቴ? ያው እንግዲህ ሴትነት ደረስኩ አይደለም መሽኮር በማን ነው እንጂ አሁን ትዳር አላልሽም። እውነቴን ነው የምልሽ፣ አንቺ ልጅ ቤተሰብ ሆኖ እሷን አያያዝ ባያግዘ ይኖሩ እንዴ ብቻዋን መዘልቃት አይነት አልነበረችም። እኔ እናቴ የእናቱ ሀዘን አጎቶኛል። ውይ አፈር ልብላ። አይዞት፣ ለእሷ ሲሉ ነው የጎበጡት። አሁን ደግሞ አለሟን ሲያዩ ቀና ይላሉ። ደርሳሎታለች። ኪዱ አንሹ አንሹ ኪዱ ኪዱ፣ በእናትሽ በእናትሽ አንሹ ኪዱ። አረ በእናትሽ ትንሽ ለዚህ ማይሆን ኪዱ፣ ለዚህ ማታጎርጅኝ። አረ በእናትሽ ሁሉም ደርሰሻል ይሉኛል። ታዲያ ለምንድን ነው እሱም አያየኝ? ብልህ ሴት የተሰራው እንዳትፈልግ የራሷን ወንድ እንደምትፈልገው አርጋ ትሰራዋለች እንጂ። አንቺ ደግሞ ዮቤን እንደምትፈልገው አድርገሽ ሰርተሽዋል። ለማንም ሰው እንደማይሆን አርገሽ እኔ ልጄን አውቀዋለሁ። አልገባውም፣ ምንም ነገር አላወቅም። እንዲገባው ያደረግሽው ቀን ግን ሁሉም ነገር ያበቃል። ይኸውልሽ ልጄ አስታውሽ፣ ምንም ያህል ቅርብ ቢሆን አይን ቅንድብ አያይ። ግን ባይታየውም አይንና ቅንድብ ሁሌም ተዛምዶ ይኖራል። ተማም ነው እና እኔም ልክ እንደዛ ቢሆን ምኞቴ ነው። አይ ልጄ፣ ከአምላክሽ ጋር ተማከሪበት። ፍርሃት ብዙ ነገር ይነጥቃል። ድፈሪ፣ ሁሉም ነገር ይስተካከላል። እንዴት ነው? ስልክ እየጠራ ነው። እንግባ በቃ ወደ እሺ። ዮቤ ምን ሆነሃል? ቆይ ምን ተፈጠረ? እኔማ ደጋግማ ስታዋርደኝ ለፍቅር ነው ለእሷ መዋረድ ክብር ነው ብዬ ነበር። ግን እያደረገችኝ አዋረደችኝ።
በእናቴ ፊት አዋረደች። እናቴ ፊት አዋረደች። እዩ መጨረሻዬን አምኛት ጎዶንኩ። ያኒ ተፈረድኩልሽ እኮ። አሁን ለእናቴ ምንድን ነው ምላት? ምንድን ነው ምላት? አንቺ ግን ነግረሽ ነበራ? አንቺ አይተሽልኝ ነበራ? እኔ ግን አላመንኩሽም። እኔ ግን አይንሽን አይቼ አላመንኩትም። እዩ ቤት ነህ? እየጠጣ ነው? አዎ እንዴ እጠጣለሁ እንጂ እንዴ ብዬ ነው በእናቴ ፊትም ቆመሆኔ? እኔ እኮ እናቴን ዋሽቻት አላውቅም። አሁን ግን ለዋሻት ነዋ። እሺ ዮቢ፣ አሁን ያለበትን ቦታ ብቻ ለእኔ ንገረኝ። የት ነው ያለው? ልምጣ። ቃሏን አምኜ ስቀርባት መስሎኝ ማላጣት ሳይመጣ ገና ሰው አልሰማም አልኩና ስትሄድ ሆዴ ባባ። እኔ የምልሽ አኒ፣ ሆዴ ለምንድን ነው የሚባባው? ጥርግ ትበላ ለምን አትሄድም? ለምንድን ሆዴ የሚባባው? ለምን ይባባል? ዮብዬ በቃ እሺ፣ አሁን ተረጋጋና ለመተኛት ሞክርሽ። ሰክሬ መስሎሽ ነዋ? አልሰከርኩም። ያሰከረችኝ እሷ ናት። ጉድ ያደረገችኝ እሷ ናት። እናቴ ፊት ያዋረደችኝ እሷ ናት። አሁን እች እናቴ የምልላት ትናንት ነበረች ዛሬ የለችም ልበላት? በእናቴ ዘብዬ ተረጋጋ። ደግሞ ቴቴም አንተን እንደዚህ ሆና ማየት የለባት። ስለዚህ አሁን ትንሽ እዚህ ረፍት አድርግና ወደ ቤት እንሄዳለን። እሺ ሽኔ መልካም። አንቺንማ ከዚህ በኋላ ሰማሻለሁ። ያኔም ሰምቼሽ ቢሆን ኖሮ እንዲጉድ አልሆንም። ለምን ሙት አትይኝ? ከዚህ በኋላ አንቺ እንሰማሻል። ያው ትኛለሽ። ያው ልጅ መስሎሽ ነው እንጂ ሁለቱ ሲገናኙ እና ሀገር አይበቃቸው። ይህን እንደዚያ እንደዛ እያለች ልጅሽን መከራ እያበላችሁ ነው። ይብላ ምን አባቱ ወንድሙ አይደል? አይ ስማ፣ እሱም እጮኛ ላምጣ እሷም ደግሞ እሱን ላምጣ ብለው በዛው ቅልጥ ሲሉ አሰብኩኝ እንጂ እዚህ ተጎልቶስ ምን ይሰራል? ተያቸው እባክሽ። እንደው ብቻ እኔ ብዙ ጊዜ ያው እኔ አንድ ነገር በሆን እች ልጅ ምን ትሆናለች? ብቻዋን ይህንን ቀሪ ዘመኗ እንዴት ትገፋዋለች ብዬ በሀሳብ ሰከሰካለሁ። እዮብ ሁልጊዜ አብሯት ሲሆኑ ደስ ይለኛል። እሱም ደግሞ ሌላ ተቆጭ ያለበት መሰለኝ። ብቻ ችግር ነው። አይ ብሎ ነገር የለም እንዴ። እርስዎም እኮ ቢሆኑ ልጆት ነው ቆንጠጥ አድርገው ማዘዝ ነው እንጂ። ደግሞ የአሁን እጮኝነት ከቃቃው የተሻለ አይደለም። ልብ ያበሰለውን ጊዜ ያሰከነው ፍቅር ነው ጉልበት የሚሆነው። እሱም ደግሞ እርሶን እንደ አባት ስለሚያዩት ቆንጠጥ አድርገው ያስተካክሉት። ምን ቆንጥጫ የሚያስፈልገው ልጅ አይደለም። እየውም በጣም ጥሩ ልጅ ነው። እንደ ጊዜ ወጣት አይደለም። ተመስገን። እናንተ ላይ ጥሎልኝ ነዋ። ተመስገን። እንደው ግን እቺ ጮኛ የሚላትን ልጅ አይቻት እንደው በተገላገልኩ። ግን እንደው ምንም ሳላያትም ቀልቤ አልወደዳትም። ሀንዬም ልትነግረኝ አልፈለገችም። እርሶስ አይተዋት አያውቁም አይደል? ይህን ቀን ዲያሪ ላይ እስክጽፈው ጓጉቻለሁ እዮቤ። ምክንያቱም በጣም መሳቅ እየፈለግኩ ግን ደግሞ እያዘንኩ ነው የተቀመጥኩት። መሳቅ የፈለግኩት ሰክረ ሳይ መጀመሪያ ነው እና በጣም ነው የምታስቀው። ያዘንኩት ደግሞ ለአንተ ግድ በሌላ ሴት ልብ እንዳይሰበር በማሰብ ነው። እኔ ያንን ለመጠገን አቅሙ ያለኝ አይመስለኝም እና ፈርቼ ነው። እዮቤ ቀስ በል እንዳትወድቅ። የት ነው
ምን ልናርግ መተን ነው? አስቸገርኩ አረ ዋናውን አንተ መረጋጋት ነው። እቲቲ እንደዚህ ሆና ከመታይ ልጅ ነው ዚያመጣው ጥሩ አረክሽ። አሁን ደሞ ማየ ምንድነው ማለትሽ? ያው የተፈጠረው ነው ሁሉንም ነገር አንተ ታቀይልህ። እንግዲህ ፍቅረኛ ቢዚ ከሆነች ሲመች እዛው አምጥተ አስተዋውቀኛለሁ። እኔ ነገ ሄዳለሁ። ማይ ትንሽ አቆይ ድንገት እኮ ለስራ ወጣ ብላ ግድ የለም። ታታሪ ሰራተኛ መሆኗ ጥሩ ነው። ግልጄ ልባል መቆምህን ብቻ አትይ። የረገጥከውን ዝቅ ብለ ማየት እንዳትረሳ። የህይወት መሸራተት ከባድ ዋጋ አስከፍላል። እዮቤ እዮቤ ደስ አይልም? ቀጣይ ሳምንት እኮ ክላስ ይጀምራል። ኧረ አንቺ ልጅ ተይኝ ተይኝ። እና ለዚህ ነው ብሩን መስብረው? አይደለም እኮ ክላስ ከመጀመሩ በፊት ለተመራቂ ተማሪዎች ትሪፕ ተዘጋጅቷል። እና ደሞ ከመቼ ጀምሮ እንደዚህ ጥያቄ ጀመርሽ? አባትሽ ወጭንቀት ይሙት? አይደለም ክፍለ ሀገርና ከኔ ጋር አሷ አምሽተን ስንመጣ ብሬ ይችላል? እንዴ እሱ ከፈቀደልሽ እጂ ብሎኛል። በዛ ላይ ደሞ እኔ መሄድ ፈልጋለሁ። ደሞ ከነቪኒ ጋር ብሬ ነው የሚሄደው። በዛ ላይ ደሞ አድገሻል ምናምን ይያላችሁኝ አይደል እንዴ? ታዲያ ለምንድን ነው እንደዛ የምትታዩ? እና ማድረግሽን በዚህ ነው የምታሳዩ? ትፈልጊውን ቦታ አንቺ ንገሪኝና እኔ ራሴ እጄ እሄዳለሁ። መሄድ ፈልጋለሁ። አባሽ ነው ለልጅ ተጓዣለሽ እንዳትኝ? እንደምሄድ ሳስብ ለቀናት እንደማላይ ሳስብ ናፈቀኝ። ትንሽ እዚህ ልቆይ። አንቺ ልጅ ግን ሁኔታሽ ምንም ያማርኛል ብለሽ ብለሽ ቀማምሰሽ ምናምን መምጣት ጀመርሽ? ያው ከሰከራም ጋር ያለ ይባላል የሸተተኝ ሱስ ሆኖብኝ ይሆናል። ሻው ምን ይሆንሽ ነው? ምን ነው ቆይ? ያው ለቀና ስለምትናፍቀኝ በደንብ ልቀፍ ብዬ ነው። ጭቅጭቅ፣ ነገረኝነት፣ ስድብ ሁሉም ነገር በጣም ይናፍቀኛል። እባክሽ አንድም ትዝ ሳንልሽ የምትመለሺው ይህን ያህል ጊዜ ያለሽ መስሎሻል? ያው ጀማሪ ተጓዥ አይደለም በዚያ ሆነ የሚገድ በቃ አልቀሰቅስም። እነቢኒ ሁሉንም ተማሪ ጭነው ሲጨርሱ እኔ መጥቼ ወስዱኛል። ስለዚህ በቃተኛ። ጥሩ እንደዛ ማረጋችሁ ጥሩ ነው። ቆይ አንዴ ጠብቂ። ይኸውልሽ ይሄ ምናልባት እንኳን ዘህደሽ ሰው ፊት ዘና ማለት ብትፈልጊ እንኳን ፈታ እንድትይ ብዬ ነው። ታዲያ ጠንቀቅ እያልሽ ለቢኒያም ነግሬዋለሁ። አረ እኔ ከመኪና ራሱ ሳልወርድ ብመለስ በጣም ደስ ይለኛል። ዋናው የምፈልገው መሄዴን ነው። አታክፈኝ። አንቺ ልጅ አድግ ያለው ቲና መልሰሽ ደግሞ እንደጻለሽ ወዳችንን ታባቢያለሽ። እሺ ጥጣ ትናፍቀኛለሽ። ደግሞ እንደምወድሽ እንዳለሽ እ
ትናፍቀኛለህ ወይራስጆ ላንተ ያዘጋጀው ልቃ ነበር ከመመለስ መኝታዬ ላይ አስቀምጥልሃለሁ ነገ ሄደው ሰደውሽ እና ከወደድከው ደውላ ሳውቀኝሽ እሺ በቃ እሺ ደህና ደ ታደሪ መልካም ነው ዮቢ ኮለሊ ተሸኝሻለሁ ስላለኝ እነቢን እዚህ መጥተው ስለሚወስዱኝ እንዴተኛል ነገር ይችላል ስደውልለት ደሞ ስልኩ አይሰራም ለዛ ነው ይድኩት እንደው ሊሄድ ሊዮ ስላልሽ እንጂ የክብላ ሀገር መንገድ ቀላል አይደለም አድካሚ ነው አባቴ ተናፍቀኛል ሞመንም ቢሆን ለልጅ እንደማኮራስብሽ በጪም ቢሆን ልታፈርብኝ አልፈልግ ፍቅር ያሸንፈኝ ይሆናል እንጂ ዓለም አታሸንፈኝ ደግሞ ማለት ይሆን ስለዚህ ብቻ ለማንኛውም አሁን ግብ እናረፍበይ ስትመጪ በደንብ እናወራበታል ሻባይ በቃ ተምሽቷል ተኛሽ እንጂ ተኛሽ እንጂ ግን በፍቅር ማሸነፍ ማን አለ እኔ ልጅ እስቲ እዚህን ጥያቄ ስትመጪ በደንብ ታብራራልኛለሽ አይ እስቲ ሁን ይኸውልሽ የኔ ልጅ አሁን እውነቱን ማሳወቅ አለብሽ ለዚህ ደግሞ ዘዴ መዘየድ አለብሽ እቴቴ ግን ሲያቅ ምን የሚለኝ ይመስልሻል እኔ እሱን አይነ ማየት በጣም ነው የሚከብደኝ በዛ ላይ በዚህ መልኩ ባያስበኝ እሱ በጣም ይቆጣል አባባ ራሱ ያስብኛል የራሳቸው ጉዳይ ዋናው አንቺ ጋር ያለው እውነት ነው እውነትሽን ማንም አይሸፍንብሽ ካልሆነ ለአባትሽ እኔ ሽማግሌ ልካለሁ እቴቴ በእናትሽ እሱ እኮ ቅድስትን በጣም ነው የሚወዳት በዛ ላይ በእኔ በጣም ይናደድብኛል ልክ እሷን ጉዳይ ሲጨርስ ያኔ ከታየውት ይገባዋል አይ ልጄ ወንዶች እኮ እንደኛ ሴቶች ብልሆች አይደሉ ሆዳቸው ብቻ ትንሽ ጎደል ሲል ማዬ ማለት ነው የሚያውቁት ሁሉንም ነገር ተናገሪና እንቢ የሚሉሽ ከሆነ ወደ እኔ ጋር ትመጫለሽ እንጂ ማችን የመሰለች ልጅ ማያስመልጡኝ Thank you.
እንዴ አድርጋት እንደምን አይነት ሞት ነው እንጂ ደውን ቅርፍ ይባላል ቀላል እንዴት እንደተኛው ወርችን ብላ እንኳን በየለቀሸቀሰ ባንኳኳ አው በጣም አታምሽቼ ነበር እኔ ምለው ያቻን ይምንድነው መኝታ ክፍል ያስቀመጥኩል ነገር አለ ምናምን አለች እና አሁን ምን ያስፈቀርከኝ ነው ማለት ያዝግበል ያስፈቀርከኝ ታስፈቅደኛል እሺ ያዘጋጀውት ያለችው ነው ወይስ ተቻኩላት ታወጣ ነው? የጠበቅኩ ይሄን አይደለም እና ላረጋግጥል ላንተን ያዘጋጀውት ግን የገለጥኩልን ፔጅ ብቻ እዮቤ ስለሆነ አይኖችን እያየው ለነግረው የማልችለው ጉዳይ ሆኖብኝ ነው። እና ይቀርበልኝ። እና ደሞ ከምን ያድጋ ደርሳ እንዲ ለማለስ በቃች እንዳትለኝ። እኔ ማሚኝ መቀበል ከብዶኝ ሳስተምመው ነበር ይኖርኩት። ግን እኔን ካንተ ጋር ያየኝ ሁሉ ያለ ተርጓም ይታየዋል። ተወጃለሽ ያስታውቃል ይሉኛል። አባቴ ምን በደንብ ያቃል ለዛ ነው የቱም አባት ሊያደርጎ የማይችለው ንጻነት ካንተ ጋር እየሰጠኝ ግምቴ ነው እንጂ ላንተ ከመናገሩ በላይ ፍርሃት የሆነብኝ እሱ ይህን ሲያቅ ምን ይለኛል የሚለው ነው እቴቴ እኔ አንተ ፍቅረኛ ለመሆኔና ምን አመቀበል አልቻለች ያ ደሞ የሆነው እኔ አይኖች ላይ ባየች ሁነት ነው እነሱ ያዩት ለምን እሱ አላየም በያስባለሁ ለምን አልታየውም ብዬ ጠይቃለሁ ምክንያቱ ግን ቀላል ነው አንተ ለቅድስ ትልቅ ፍቅር አለ በፊት ይሄ ሳይሰማኝ ታዋት አትሆንም ይያልኩ መጣላ ምንም ሳይጋባይ ነው አሁን ሲጋባይ ግን ፍርዱን ላንተ ትቻለሁ ብቻ ይዩብኝ እንዴት ሆነ እንደምትወደኝ አላቅም ያንተ ሳሉን መኖር ግን ያስፈራኛል ምክንያቱም አፈቅራለሁ እዩብ በጣም አፈቅራለሁ የኔ ካሉን ክብዬ ግን አልደርቅም ብቻ እዩብ እንዴት ሆነ እኔ እንደምትሆን አላቅም ያንተ ሳሉን መኖር ግን ያስፈራኛል ምክንያቱም አፈቅራለሁ እዩብ በጣም አፈቅራለሁ ግን የኔ ካሉን ክብዬ አልደርቅም ግን ይሄንውነት ስታቅ ስሮኝ ለማይት አቀሙ ይለኝ ለዛ ነው ርቀት ተጓዝኩት እና በኔ መፈቀር እንዲረብሽ አልፈልግም በቃ የትምኑ ሙሳኔ ናምኝ መቀበል ፈልጋለሁ ግን አደራ ለአባቴ እንዳትነግረው በቃ ያንተ ምላሽ ብቻ አሳውቀኝ ካልተቀበልከኝ እነዚህን ቀናቶች አምኝ ለመቀበል ተቀመባቸዋለሁ ራሴን አረጋጋለሁ ከተቀበልከኝ ግን እመነኝ ዛሬውኑ ተመልሼ እመጣለሁ ቅፎች ላይ ሆኝ እንደምትወደኝ መስማት ልሜ ነው በቃ ያዘጋጀው ለይሄን ነው የንጹህ ልቤን ስጦታ ንጹህ ፍቅሬን እዮቤ የቀረው ዲያሪ ክፍል መልሲሽ ታከ ሆነ ራሴ ቅፍ ውስጥ ሆኜ አነብልሃለሁ ለአሁኑ ግን በቃ ዝጋውና መልስን አስብሽ ልጄን ገደሏት ልጄን በሏት ልጄን ይው ልጄን በሏት ምንድነው ብሬ በታጣቂው ጥቃት ሰለባ ሆኖ ከሞት መካከል በርከት ያሉት ሴቶች ሲሆኑ ጥቂት የማይባል ወንድ ተማሪዎች ደግሞ ከፍተኛ ጉዳት ደርሶባቸው ወደ አቅራቢያው ወደሚገኘው ከፍተኛ ሆስፒታል መወሰዳቸውን ተነግሮናል ተማሪዎችም ዘንድሮ ተመራቂ የነበሩና ለልምድ ልውውጥ ወደ መንግስት ዩኒቨርሲቲ በመጓዝ ላይ እንደነበሩ ለማወቅ ችለናል። ለወላጅ ቤተሰቦቻቸው መጽናናትን እየተመኘን አዳዲስ መረጃዎችን ከስር ከስር እየተከታተልን ምናቀርብ ይሆናል። እንዴ እንትን ነው?
You know what?